سلام لنانتي هون انكدايني انكوان دنا متاتشو لني تفتسمو هالبروغرام زاري ياسراسم من تقانون تمرتيني جي متتشال لهوين السوم سلا جيتا قالنو اكزيابير قال من ياهل هايل اندالو هيوات اندمي ست تاسفا اندمي ست اونات اندهون يمن ناو كفلنو نا غانين مياسوطا يكفو منافستن ياسوطا البقالو دغنا مجمريا لاين دمو دقدق چالا ما ينبره من مدر بادو بنبرچبت كيزي برهان يهون سيل برهان اندو يهونو چرقا صحايو طابلو بقالو نو يمسرته هولونم نغرنا قالو راسو منفس نو يلوال قالو هيوت نو يلوال نا جيتا يسوس كريستوسم راسو بمجمريا እንትን ቃሉ ከእግዚአብሔር ጋር የነበረው ቃል ራሱ በስጋ ተገልጦ ነው ምክንያቱም መጀመሪያ ቃል ነበር ይለናል ዮሐንስ ወንጌል ላይ ምዕራፍ 1 ላይ መጀመሪያ ቃል ነበር ያ ቃል ደግሞ ከእግዚአብሔር ዘንድ ነበር ይለናል ያ ቃል እንደገና እግዚአብሔር ነው ይለናል ያ ቃል እንደገና ደግሞ በስጋ ለበሰና በኛ አደረ ይለናል ሁነቱን ጸጋውን ተሞልቶ በኛ አደረ ይላልና ያው ጌታ ኢየሱስ ነው እግዚአብሔር ቃል የነበረው በስጋ የመጣው ራሱ እግዚአብሔር ወልድ ሆኖ እዚህ ምድር ላይ መጣ በድንግል ማርያም በኩል በመንፈስ ቅዱስ ተጸንሶ የምድራዊ አባት አልነበረውምና እግዚአብሔር በቃሉ ነው ቃሉን ይምሎበታል እንዲያውም ሰማይና ምድር በትጣፋ ይሻላል ቃሉ ከመጣፋ ብሏልና ቃሉን ቃሉ ደግሞ ስናዳመጥኛ በቃሉ እንቀደሳለን በቃሉ እንጠበቃለን እና ይሄ ሰው ከሰማይና ምድር በላይ የሚ እግዚአብሔር ለማለለት ለቃሉ እኛ አዳማጮች ስንሆን ከክፉ እንሰወርበታለን እውነቱን እናውቅበታለን የጨለማን ስራ እንገፋለን እና ቃሉን ነው እንደውም ጌታ ኢየሱስ ቃሉን ሰጥቻቸዋለሁ ካንተ ተቀበልኩትን አለ ሊሄድ ሲል ወደ አብ ሊሄድ ሲል ወደ መስቀሉ ሊሄድ ከመሄዱ በፊት ጸሎት ጸልዮአል ለደቀ መዛሙርቶቹም ለኛም ደግሞ የደቀ መዛሙርቶቹን ቃል ሰምተው እኛ የነሱ ምስክር የጻፉልንን በመጽሐፍ ቅዱስ ላይ የተጻፈውን እኛም ደግሞ ሰምተን እሱን ያመንን ሰዎች በሙላችን ከከፉ እንድንጠበቅ በቃሉ እንዲቀድሰን ቃሉን እንደሰጠን መጽሐፍ ቅዱስ ላይ ይነግረናል ስለዚህ ለቃሉን አዳመጣችሁ ማለት ወይም ቃሉን አዳመጥን ማለት ከእግዚአብሔር ቅርብ እግዚአብሔር ቅርባችን ሆነ ማለት ነውና ለእግዚአብሔር ጆሮአችንን ልባችንን ከፈትን እሱ ሊቀድሰን ሁሌ ዝግጁ ነው ግን የኛ ደግሞ ራሳችን በቃሉ ነው ልንቀደስ የምንችለውና ኢቭን እምነትም የሚመጣው ይላል ቃሉን ስናዳምጥ ነው ይላልና በቃሉ በኩል ነው የእግዚአብሔርን ቃል ስናነብ ስናጠና በመንፈሱ ያብራራልናል የተሰወረውን ነገር ይገልጥልናልና ያንን በማወቅ ጌታ ኢየሱስ የተናገረውን ቃል በማወቅ ነው ራሱ ጌታ ኢየሱስን ማመን የምንጀምረው ራሱ ጌታ ነው ብለን የምንለው የራሳችን አዳኝ ነው ብለን የምንለው ራሱ ቃሉን በውስጣችን በነፍሳችን ውስጥ ሲገባ በልባችን ደግሞ ስንቀበለው ነውና እሱን ቃል ሰማን ማለት በውስጣችን አስገባ ነው ከዛ ደግሞ ቃሉን ሰምተን ደግሞ سنታዘዘው እንደወደድ ነው ያ ቃልሱም ራሱና ያገዘናል መንፈሱም ይመጣል እኛ ጋር ማደሪያ ያደርጋዋል እንደ ድንኳኑ ይጠቀምበታል ማለት ነውና መንፈሱ ከውስጣችን እንትን ሐሳባችንን ይገዛል ፈቃዳችንን ይገዛልና እሱ ከሱ ሐሳብ ጋር ከሱ ፈቃድ ጋር እንተስማምተን እዚህ ምድር ላይ እሱ ሲሰራ እኛን ደግሞ ገንዘብ አድርጎ ይጠቀምብናል ወይም አገልጋይ ሆኖ አድርጎ ይጠቀምብናልና መንግስቱን ያሰፋበታልና ቃሉ በጣም ኢምፖርታንት ነው ያስፈልጋል ላችሁ ነው ህይወት ለሌለው ነገር ራሱ ምንም ጨለማ በነበረበት ጊዜ ብርሃን ይሁን ያለው ምንም ህይወት የነበረ ባዶ የነበረው ነገር ወደ ህይወት የሚያደርገው ራሱ እግዚአብሔር በቃሉ ነው እና ዛሬ መናሻ አድርገን እናየው እንትን ጌታ ኢየሱስ መናፍስትን በቃሉ እንዳወጣ የሚናገረውን ክፍል ነው እናየው
ማቴዎስ ምዕራፍ ምዕራፍ 8 እናያለን። ማቴዎስ ምዕራፍ 8 ከቁጥር 17 እንደዚህ የሚል ቃል አለ። እንደዚህ ይላል፣ በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። ወደ ማን? ወደ ጌታ ኢየሱስ። ብዙ አጋንንት ያደረባቸውን ሰዎች አመጡ ይላል። ከዛ ይቀጥላል፣ በነቢዩ በኢሳይያስ እንደተጻፈው ድካማችንን ተቀበለ ድውያችንንም ተሸከመ የተባለው ይፈጸም ዘንድ ነው ይልና መናፍስትን በቃሉ አወጣ የታመሙትንም ሁሉ ፈወሰ። ይህን ነው እንድታሰምሩልኝ የሚፈልገው። መናፍስትን በቃሉ አወጣ። የዲያብሎስ ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ የሚለው በዚህ ምክንያት ነው። መናፍስትን በቃሉ ያወጣ ነበረ። ብዙዎች መጥተው ፈውስ ያገኛሉ፣ የታመሙትም ይፈወሳሉ። በዛ ላይ ደግሞ በመናፍስት በአጋንንት ስራት ያሉትንም ራሱ በቃሉ ውጣ ሲለው ይወጣ ነበረ። መናፍስት ነው የሚለን እና ቃሉ ራሱ ቃሌ ምን ብሏል? ዮሐንስ ወንጌል ምዕራፍ 6 ከ66 ቁጥር ላይ ምን ይላል? እኔ የምነግራችሁ ቃል መንፈስም ነው ህይወትም ነው ይላል። እና ራሱ ያ ውጣ በሚልበት ጊዜ አጋንንት ይታዘዘዋል። እንደገና ደግሞ በመርከብ ሲሄዱ ደግሞ ማዕበሉ ወጀቡ ሲመጣ ቀሰቀሱት ደቀ መዛሙርቶቹና ልንጠፋ ነው ብለው ሲቀሰቅሱት ተነስቶ ጸጥ በል ብሎ ጸጥ ያስብሎታል። ንፋሱን ማዕበሉን ማለት ነው። እና ቃሉ ኃይል አለው ልላችሁ ነው። መናፍስትንም ያወጣል። እና እንዲህ አይነት ምሳሌ አለን የእግዚአብሔር ቃል ላይ። ሌላው ደግሞ ላስታውሳችሁ የምፈልገው የመቶ አለቃውን ሰውዬ ብላቴና ነው። እና ብላቴናዬ ታሟል ብሎ ሲለው ጌታ ኢየሱስ ደግሞ እኔ እመጣለሁ፣ ቤት እመጣና እፈውሰዋለሁ አለው። ሲለው ጊዜ ይሄ መቶ አለቃው እንግዲህ ፖዚሽን ያለው ነው፣ ስልጣን ያለው ሰውዬ ነው። ምን አለ? አይ ቃል ብቻ ተናገር፣ ብላቴናዬ ይድናል ብሎ ይህንን ተናገረ ማለት ነው። አንዴ ይቅርታ። እና ብላቴናዬ ይድናል ብሎ ቃሉን እንዲልክ እንትን ጠየቀው ማለት ነው። እና ምንድን ነው ይሄ መቶ አለቃው የተረዳው ነገር ምንድን ነው መሰላችሁ? እምነት ነበረው የኢየሱስ እንትን ቃል ማዘዝ እንደሚችል። በምንድን ነው የተረዳው? ደግሞ ራሱ ከራሱ ጋር እያያዘ እኔ እንኳን እዚህ ምድር ላይ ያለሁት እንኳን አለ አንዱን ሰራተኛዬን እንዲህ አድርግ ስለው ቃሌን ሰምቶ ያደርጋል። እንዲግባ ወደዚህ አድርግ እንደዚህ አድርግ ብዬ ስለው ያረጋል። እሱን ደግሞ ኢየሱስ ደግሞ ምን ያህል ስልጣን የቃሉ ስልጣን እንዳለው ይሄ አለቃ የሆነው መቶ አለቃ የሆነው ሰውየው ገብቶታል። እና ጌታ ኢየሱስ ቃሉን እንዲያወጣለት ጠየቀው፣ ለመነው ይላል። እና እንዲያውም ተደነቀበት። እንዲያውም በዚህ በእስራኤል እንዲያውም እንደዚህ አይነት እምነት አላየሁም። እና የመቶ አለቃውን እምነት በጣም እንትን አለው። ብላቴና ደግሞ ተፈውሷል ብሎ ባለው ሰዓት ቃሉን ያንን ሲናገር ጌታ ኢየሱስ በሚናገርበት ጊዜ ያ ብላቴና ወዲያው ዳነ፣ በዛች ሰዓት ነው የሚለን። እና የጌታ ኢየሱስ ቃል መናፍስትን ያወጣል፣ የታመሙትን ይፈውሳል። በቃሉ ገብቷቸዋል። እዛ ሄዱ እንኳን መሄድ የለበትም፣ ቦታው መገኘት የለበትም። እና ራሱ አሁን ምንድን ነው የሚለን? የእግዚአብሔር ቃል ሕያው ነው ይለናል፣ የሚሞት አይደለም። ልክ ጌታ ኢየሱስ ከሞት እንደተነሳ አሁን ለዘላለም በቃ የማይሞት ነው። ገብታችሁ? እንደገና አሁን ዳግመኛ ሲመጣ ሊሞት ሳይሆን የሚመጣው በቃ ሊፈርድ ነው የሚመጣው። እንትኑ ስልጣኑ ጋር ቦታው ጋር ተቀምጧል። እና አሁንም ራሱ ሕያው የሆነው ጌታ ቃል
إنيا قالون بمنانا ببت كيزي يهنن قال ياسبوال يا قالو دمو يسو قال مالت هياونو يمي يا رجا دلم يمي موت هيدلم هياونو قالو يسارا دلم يمي سارانو يلنا لإغزابير قال هياونو إنا أهونم يسارا لأهونم هيوات هاللو لمالتنو قبتاتشوهال إنا أهونم يمي سارانو كذا جيتا يسوس راسو دمو ودى عبلي هيد سيل من على سألية لديك أمزامر توتشو سألية لديك أمزامر توتشو بيتشامس هايهون لديك أمزامر توتشو يمينا غروتن قال أهولم سالي وانجيلو لا يتسعفوت ماتيوس ماركوس لوكاس يوهانس لا يتسعفوتن بمولو الناسو ديك أمزامر توتشو لا يسعفوت مالتنو ويمدومو بيكزيابير استنفاسي يتسعفو قالا توتشو بمولو مسعف قدوس لا يلوت يكزيابير قال انتنو هياونو እና ምን አለ እነሱንም አሁን እነሱንም በቃልህ ቀድሳቸው አለ ቃልህ ዑነት ነውና አለ እንግዲህ ሲጸይቅ ሲጸልይ ለእግዚአብሔር አብ በሚጸልይበት ጊዜ እኔ ከዓለም እንዳልሆንኩኝ እኔ እነሱም ደግሞ ከዓለም አይደሉም አንተ እንደላከኝ እኔም ደግሞ ወደ ዓለም ልካቸዋለሁ ከዓለም እንድታስወጣቸው ሳይሆን ዓለም ውስጥ ሆኖ ከክፉ ተጠብቃቸው እኔም ደግሞ አንተ የሰጠኸኝን ቃል አለ ያ ትዝላችኋል ጌታ ኢየሱስ እኔም እናገረው መንፈስ ነው ምከኔ አፍ ውስጥ የሚወጣው መንፈስ ነው ህይወት ነው እንዳለው ማለት ነው ራሱ ያንን ካንተ አንተ እንደላከኝ ወደ ዓለም እኔም ልካቸዋለሁ ካለ በኋላ ደግሞ የሰጠኸኝን ቃል ሰጠቻቸዋለሁ አለ አያችሁ ደቀ መዛሙርቶቹ በሙሉ የእግዚአብሔርን ቃል ተቀበለዋል እግዚአብሔርን ቃል ከተቀበሉትን እነሱንም በቃል ቀድሳቸው አለ ይሄን ጸልየዋል ከዛ እንደገና ደግሞ በቃል ቀድሳቸው ካለ በኋላ ደግሞ ቃል ዑነት ነው አለ ራሱ ጌታ ኢየሱስ እኔ ዑነት ነኝ ብሏል ከብታችኋል እንዲያዝላችሁ ብዬ ነው እና ቃሉ በስጋ የመጣው ራሱ የሚናገረው ቃሉ ነው መንፈስም ነው ራሱ እግዚአብሔርም ነው በስጋ መጣ እንጂ እግዚአብሔር ነው ቃሉ ነው ራሱ ገብታችኋል ከመጀመሪያ የነበረው ከእግዚአብሔር ዘንድ የነበረው ወልድ ሆኖ የነበረው ግን በኋላ የተገለጠው የእግዚአብሔር መልክ ሆኖ ገብታችኋል አማኑኤል እግዚአብሔር ከኛ ጋር ነው የሆነበት ራሱ ስሙ የተሰጠው ራሱ ጌታ ኢየሱስ አንድ ነው ልጁ ቃሉን ሰጠን ቃሉን ደግሞ ለደቀ መዛሙርቶቹ ብቻ አይደለም አለ ለነሱ ብቻ አይደለም መጸለዩ አለ ይሄንን ቃል ሰምተው የሚያምኑትን በሙሉ ስለዚህ እኛ አሁን በዚህ ምድር ላይ ያለነው ጌታ ኢየሱስ ክርስቶስ የሰጠንን ቃል ካነበብንና ካመንነው ራሱ ቃሉ ዑነት ነው በዛ ላይ ደግሞ በዑነቱ ቃል በዛ ተሰጠንና በተቀበልነው ቃል እንቀደሳለን ማለት ነው ሌላው ምንቀደሰው በቃሉ እንደሆነ ነግሮናል በቃሉ ቀድሳቸው አለ እና እግዚአብሔር በቃሉ ብቻ ነው ሊቀድሰን ክፉ ሐሳባችንን ሊያፈርስ የሚችለው ማንም ሰው እምነት ጋከምነት እግዚአብሔርን ማመን የሚችለው መጀመሪያ ቃሉን አንብቦ ነው ቃሉን አውቆ ነው ቃሉን ሰምቶ ነው ቃሉን ካልሰሙ አለ እንዴት ያምናሉ ይላል ወጣቻል ቃሉን እኛ ካላነበብን ቃሉን ካላወቅን ራሱ እምነት እንደሌለን እግዚአብሔር ቃል ይነግረናል ስለዚህ ቃሉ በውስጣችን ሲኖር ነው ህይወት የሚሰጠን ቃሉ በውስጣችን ሲኖር ነው ክፉን መንፈስ እንቢ የምንለው በቃሉም ነው ደግሞ የምንጠበቀው ከክፉም ጠብቃቸዋል ካለማታስወጣቸው አለ ለዚህ ነው አሁን እኛ ዓለም ውስጥ ኖረን የእግዚአብሔርን ቃል ከተሞላን ይበሱ ቃል ካመንን በቃሉ እንቀደሳለን ክፉ ነገር ከክፉ እንጠበቃለን ከዛ ደግሞ ያ ቃል ደግሞ ለኛ የጦርቃችን ነው ዓለም ከዓለም አይደሉም ብሎ እንዳለው እኛም ጌታ ኢየሱስም ከዓለም እንዳልሆነ እኛም ደግሞ ቃሉን የምናዳምጥ ቃሉን የምንከተል ለቃሉ የምንታዘዝ ሰዎች ከዓለም እንዳልሆንን የእግዚአብሔር ቃል ይነግረናል ማለት ነውና ይሄንን አነብላችኋለሁ ምን ይላል መሰላችሁ
አው እና ይሄንን ቃል ደግሞ ምን ብሎ ሰጥቷቸዋል? ማርቆስ 16 ቁጥር 15 ደቀ መዛሙርቶቹን ወደ ዓለም ሂዱ አላቸው፣ ወንጌልን ለፍጥረት ሁሉ ስበኩ። ቃሉ እኛውስ ከመጣ በኋላ ምንድነው የሚያረጋን? ካጠበን በደሙ ኃጢአታችንን ከደመሰሰ እኛን ካመንን በኋላ ደግሞ ምንድነው ለሥራ ነው የምንላከው? ለወንጌልን ለፍጥረት ሁሉ እንድንሰብክ አብታችኋል። ከዛ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። አያችሁ፣ መጠመቅ ብቻና ካላመንን ይፈረድብናል። ተጠምቀን ማናመን ከሆነ ያላመነ ይፈረድበታል ነው የሚለው። ወጣቻል ያው ለምሳሌ የዝምሎ የሥርዓት ነገር አድርገን በልጅነታችን ተጠመቀን በኋላ ማመን መምጣት አለበት። ያደግን በቃሉ ነው። እንዲያውም በአብ በወልድ በመንፈስ ቅዱስ አጥምቋቸውና እያስተማራቸው ነው የሚለው። ተጠምቀን ብቻ ካልተማርን ምንድነው ምን ሆኖ እምነት አይመጣም። ገብታችኋል? ቃሉን በቃሉ ነው እምነት የሚመጣው ነው የሚለው። በቃሉ ድምለን ተጠምቀን በውሃ ከተጠመቀን በኋላ ወላጆቻችን ወስደው ካጠመቁን በኋላ ምንድነው ካጠመቃችኋቸው በአብ በወልድ በመንፈስ ከተጠመቃችሁ በኋላ ምንድነው አድርጎ እያስተማራችኋቸው ነው የሚለው። ካልተማርን አናምንም። አያችሁ የሚያያዘው። ስለዚህ ተጠምቆ በሕፃንነቱ ሰው በቃሉ ካላደገ ቃሉን ካላመነ ይፈረድበታል ይላል። አያችሁ። ስለዚህ ወደ ፍርድ እንዳንመጣ ሳናምን ወደ ፍርድ እንዳንመጣ ከተጠመቀን በኋላ ማስት መማር አለብን። የፈለገ እድሜያችን ትልቅም ሆነን ብንጠመቅም ቢሆን ተጠምቀን ትልቅ ሆነንም ተጠምቀን ቃሉን ማና ከቃሉ ጋር ማንጣበቅ ቃሉን ማንማር ከሆነ ዝም ብለን የውሃ ሥርዓት ብቻ ካደረግን ይኸው ያላመነ ይፈረድበታል ይላል። ስለዚህ ማመን አለብን ልላችሁ ነው። ተጠምቀን ማናመን ከሆነ ኦልሞስት በቃ ለፍርድን የተዘጋጀን እንደሆነ ልነግራችሁ ነው። ቃሉ ነው የሚቀድሰን። ቃሉ ነው በእምነት ጸንተን እንድንቆም የሚያደርገን። ቃሉ ነው እውነት። በቃሉ ነው የምንቀደሰው። አምታችኋል? አለበለዚያ ቅድስና አይመጣም። በኃጢአት እንመላለሳለን። እንተጠምቀናል፣ ግን ስላላመንን በኃጢአት ውስጥ ዝም ብለን እንመላለሳለን ማለት ነው። ገብቷችኋል? ስለዚህ የተጠመቀ ሰው በሙሉ መማር እንዳለበት ላስታውሳችሁ ነው። ከዛ ደግሞ ጌታ ኢየሱስ ክርስቶስ ያለው ዮሐንስ ምዕራፍ 17 ከቁጥር 14 እስከ 21 እናንተ ራሳችሁ አንብቡት። እንደዚህ ነው ያለው፣ እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። በእውነት ቀድሳቸው፣ ቃልህ እውነት ነው። አያችሁ፣ በእውነት ቀድሳቸው፣ ቃልህ እውነት ነው። በእውነት ቃሉ ነው የምንቀደሰው ልላችሁ ነው። ወደ አብ ወደ ዓለም ላከኝ። አሁን ጌታ ኢየሱስ ነው ወደ ዓለም ላከኝ። እግዚአብሔር ዓለምን ስለወደደ አንደኛ ልጁን ወደ ዓለም ላከ ነው አይደለም የሚለን። ከዛ ወደ ዓለም ነው የመጣው ጌታ ኢየሱስ ወደ እኛ ነው የመጣው ሰው ሆኖ። እና ጌታ ኢየሱስ አብን እንዲህ ነው የሚለው፣ ወደ ዓለም ላከኝ አንተ፣ እንዲሁ እኔም ወደ ዓለም ላኳቸው። አያችሁ፣ ሰው ካመነ ከተጠመቀ በኋላ ወደ እግዚአብሔር ምንድን ነው የሚያረጋቸው? ኢየሱስ ክርስቶስ ሂዱ፣ ወደ ዓለም ሂዱ፣ ወደ ፍጥረታት ሄዳችሁ ወንጌልን ስበው መስክሩልኝ ነው የሚለው። ከዛ ይህንን ላኳቸው የሚለው ለፍጥረታት ሁሉ ወንጌልን እንድንሰብክ ነው። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አለምንም። አላያችሁ? በእነዚህ ደቀ መዛሙርቶቹ የጻፉትን ሐዋርያቶቹ የጻፉትን ቃሎችም አንብበን አምነን ያመነውንም ሰዎች ነው ምንድን ነው ያለልን? ቀድሳቸው በቃልህ። ይሄ ቃልህ እውነት ነው። ስለዚህ እኛ አሁን ያለ ነው
በዚህ ትውልድ ላይ ያለ ነው። ቃሉን ምንና ሰዎች እውነት ጋር እውነት እኛ ጋር ነው ማለት ነው። ጌታ ኢየሱስ እኛ ጋር ነው ማለት ነው። ያው ሆኖ እኛ ውስጥ ተቀምጧል ማለት ነው። ገብታችሁ እናንተ የእግዚአብሔር ቤት ማደሪያ ናችሁ ይላል። ስለዚህ ቃሉን በበላን ቁጥር ቃሉን በአዳመጥን በታዘዝነው ቁጥር እሱ መንፈሱ እኛ ውስጥ ያስቀምጣል። ገብታችሁ ከዛ በኋላ በቃሉ ነው የሚቀድሰን። እኛ ያልቻልነው ነገር እሱ ከክፉ እንዲጠብቀናል፣ ጠባቂያችን ይሆናል ማለት ነው። እረኛችን የነፍሳችን እረኛ ነው ጌታ ኢየሱስና ለዚህ ነው እንደዚህ ብሎ ጸለየልን። ከዛ ደግሞ ልክ ጌታ ኢየሱስ መናፍስትን በቃሉ አወጣ እንደሚለው ደግሞ ቃሌን ሰጥቻቸዋለሁ ብሎ እንዳለው በስሙ የሚያምኑ በሙሉ ደግሞ ምልክቶች ይከተሏቸዋል ይላል። ምን አይነት ምልክቶች? ልክ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ እንደነበረው ያ ቃሉ እኛ ውስጥ ያሆኑ ተከተቀመጠ የምንፈልገውን ያመንን በሙሉ ያአመነን ልባችን እግዚአብሔር የሚፈልገውን ስጦታዎች በሙሉ እግዚአብሔር ሰጥቶናል። ያመነ በሙሉ ከልቡ የሚፈልገውን ነገር እግዚአብሔርን ጌታ ኢየሱስን ከጠየቀው ይሰጣናል። ለምኑ ነው ያለው። ከዛ ያንን ደግሞ ቃል ውስጣችን ተቀምጦ ምን ስጦታ ይሰጣናል መሰላችሁ? ምን ምልክት አለው መሰላችሁ? ላንብብላችሁ ማርቆስ ምዕራፍ 16 ከቁጥር 17 እንደዚህ የሚል ቃል አለ። ያመኑትንም አያችሁ፣ ቃሉ በውስጣችን ሆኖ ቃሉን ያመነን ሰዎች አይፈረድብንም። ከዛ ያ ያመነው ጌታ ደግሞ ምንን ምልክት ይሰጠናል መሰላችሁ? በስሜ አጋንንትን ያወጣሉ። በጌታ ኢየሱስ ስም አጋንንትን ማስወጣት እንችላለን ማለት ነው። እኛ ገብታችኋል። በአዲስ ቋንቋ ይናገራሉ። እንደገና እግዚአብሔር ቋንቋ ምስጢር የምንናገርበትን ቋንቋ በጸሎት ላይ ይሰጠናል። እባቦችን ይይዛሉ ይላል። ተንኮለኞችን፣ ሌቦችን፣ አጭበርባሪዎችን ያቆባቸዋል። ገብታችኋል። የእግዚአብሔር ልጆች እንትን ማንም አታልላቸውም። እንዲያውም መንፈሱ እኛ ውስጥ ያለው መንፈስ ሁሉን ይመረምራል ይላል። እነሱ ግን እኛን መመርመር አይችሉም። ገብታችኋል። ለምን? እንትን የእግዚአብሔር መንፈስ ነው እኛንም እንድንመረምር የሚያደርገን የእነሱን መንፈስ ማለት ነው። እና ነፍሳትን ራሱ መንፈስን ራሱ የመለየትን ከእግዚአብሔር መሆኑን ከእግዚአብሔር አለመሆኑን አጭበርባሪዎችን፣ ተኩላ የሆኑትንም አስመሳዮቹንም ይሄ ላይክ ደግሞ ለቤተ ክርስቲያን የተቆረቆሩ መስለው ለሚያታልሉትን ሁሉ እግዚአብሔር መንፈስ ለኛ ይገልጥልናል። ገብታችኋል። ምንድን ነው የሚለው? መንፈስ ውስጣችን ያለው መንፈስ ሁሉን ይመረምራል ይላል። እንዲያውም ትዝ ይለኛል ጳውሎስ በሚሰብክበት ጊዜ አንድ ምንድን ነው ከአጋንንት ከጣዖት ተልካ ከነዚህ ሶርሰሪ ይሏቸዋል፣ ከጠንቋይ ከአስማተኛ ከእንደነዚህ አይነቱ ከጠንቋይ ነው የሚባለው መሰለኝ በአማርኛ፣ ከነሱ እየተቀበለች ገንዘብ ትመጣና አዳምጡት፣ እሱ የሚላችሁን አዳምጡ የሚላችሁን እያሉ በመሀል ላይ እሱ እየሰበከ እያለ ትበጠብጥ ነበር። ገብታችኋል። የምትናገረው ነገር እኮ እውነት ነው፣ ግን ጳውሎስ አወቀና እሷ እንደ ልትረብሽ እንደነበረ መንፈሱ መርምሮ አወቀ። እውነት ብትናገርም እንኳን ለመረበሽ እንደሆነ ሀሳቧ ስለገባው ገሰጻት። ገብቷችኋል። እና እንዲህ ነው የሚያደርገው የእግዚአብሔር መንፈስ አታላዮቹን፣ ተኩላዎቹን፣ እባቦቹን እንድናቅባቸው ያደርገናል ማለት ነው። መናፍስቱን መለየት እንችላለን። ገብቷችኋል። ይህ ሁሉ ምልክቱ ነው። በቃ የሚያምኑ ሰዎች ምልክታቸው ይሄ ነው። ባለፈውም እንዲያውም ነግሬያችኋለሁኝ ሆስፒታል ሄጄ እኔ ራሴ ሳላቀው ማለት ነው። ያ እንግዲህ ምልክት ነው እና እንትን አይዞትማማ ምናምን ባልኳቸው ጊዜ የክፉ መንፈስ መናፍስት እንደ ጩኸ ነግሬያችኋለሁ እና እኔ ግን በዛን ጊዜ እንዳልኳችሁ ብዙም ይሄ አይነት ልምምድም ስላልነበረኝ
ምን ሆኖ ነው ምን አርጋቸው ነው ብዬ ትንሽ ግራ ተጋብቼ ነበር ገብታቸዋል ስሙ በስሜ ያመኑት በሙሉ ይሄ ምልክት ይከተላቸዋል ነው የሚለውና እንዲያውም አንድ ጊዜ ደግሞ ቤተክርስቲያን ውስጥ ለፋሲካ ነው ለሊት የሚታደርበት ቦታ ነው እና ሄደን እኔና ትዝ ይለኛል ወደ ሚድናይት አካባቢ ነው እኔ መሽቶብን እኔ እናቴ ልጅ ሆነን ባሌም ነበረው ወንድሞቼ ማቲን እንደዚህ ተሰብስበን ብቻ እንትን ቤተክርስቲያን ልንገባ ገባን ማለት ነው እና አስታውሳለሁኝ እንትኗ ምንድነው ይሄ ቤተክርስቲያን ውስጥ የሚያስተናግዱት አለ አይደለ በሩ ላይ እንትን እኛን በቃ የመጨረሻዎቹ ግቡ ግቡ ብለው አስገቡንና ከዛ እያንደረደሩ የተወሰዱን መሰላችሁ ስለ ቤተክርስቲያኑ ያወራሁላችሁ ነበርና በማታ ነውና እያንደረደሩ ወደ ውስጥ አስገቡን ማለት ነው ከዛ ማአት ሰው ነበር ቦታም ስላልነበረ መሬት ነው የተቀመጥነው እኔና ልጄና አንድ ሴትዮ በጣም ታይናለች እና እኔ ደግሞ ልጄን እንግዲህ አይታ ወዳት ይሆናል ብዬ በቃ በጣም ታያታለች የደገመች ታይናለች እኔና ልጄን የደጋገመች ታይናለች ከዛ ለመሳቀም ነገር ላይ ካላደል ሰላምታ ነገርም ለማለት አደረግንና ከዛ እንደገና ምናልባት እናትና ልጅ ስለሆንን አይታ ይሆናል ልጄም ስለደከማት እኔ ላይ ስለተደግፋ ምናምን ስለነበረ ከዛ ምናልባት እንትን ብላል ደስ ብሏት ይሆናል ለራሷም ልጅ ይኖራታል ብላችሁ የምታስቡት ነገር የለም ከዛ እንደሱ ብዬ ምናምን አልኩኝ ከዛ ትንሽ ቆይቶ ምን ሆነ መሰላችሁ እሷ እንደዚህ ቁጭ እያለች እያለ እኔም እንደዚህ ዞር ብዬ ሳያት ልትወድቅ ነበር ከዛ እንደዚህ ላይ ሸርተት ብላ ከወንበሯ ልትወድቅ ስትል እግዚአብሔር ምስክሬ ነው እንዴት በሬዛ ጋር ሄጄ እጇን ይዣት ወጣሁኝ በሩን በቃ በስተጀርባ ያለውን በር ይዤ ያንደረደርን እኔና ልጄ ይዘናት ወጣ ከዛ አየር ተነፈሰች ምናምንና ከዛ በጣም እግዚአብሔር ይስጥልኝ አለች እህቷም ከጎኗ ያለችው እህቷ ራሱ ልትወድቅና ተንሸራታ ልትወጣ ስትል አላወቀችም ነበር እኔ መጥቼ ስቢያት እኔ ይዣት እስኪወጣ ድረስ አልገባትም ነበር ልጅቷ እንደታመመች ማለት ነው ከዛ እና ውጭ ወጣችው ጸበል ልጄ መሄደችና ጸበል አመጣችላት ከዛ ውጭ ሆኜ ጸለይኩላት ማለት ነው ከዛ በቃ በጌታ በኢየሱስ ክርስቶስ ስም ድነሻል አይዞሽ ምናምን ብዬ ብቻ ጌታን ስም ጠርቼ ጸለይኩላት እዛ እንትኑ ላይ ውጭ ሆነን ማለት ነው ልጸልይልሽ ወይ ስላት እሺ አለችኝ ጸለይኩላት እንትኑን ጸበሉን ልጅ አመጣች እሱን አጠጣናትና እህቷም ነበረች እግዚአብሔር ስጥል ምናምን አሉና መልሰው ገቡ ትንሽ ቆይ እንትን ያው ከሰርቪሱ በኋላ እንትን አለቀ ሰርቪሱም በቃ ምን እንደሆነ አላወቅንም እኛ ወደ ቤታችን ሄደን ሁሉም ወደ ቤቱ ሄደ ማለት ነው ከዛ በሳምንቱ ነው በሁለት ሳምንቱ ቤተክርስቲያን እንደገና ሄድን ማለት ነው ስንሄድ ከእንትና እህትዋ ትመጣና እንትን ይቅርታ እንዴ ላናግርሽ አለችኝ ምንድን ነው ስላት እህቴ እንደዚህ የሚጥል በሽታ አለባት ብዙ ጊዜ በየአመቱ የሚመጣባትና በቃ አሁንም እንደገና ይመጣባት ይሆን በቃ ልክ ቤተክርስቲያን ስንመጣ እዚህ ሀገር አይደለም የምትኖረውና ሁሌ እንትን እየተነሳ ይጥላታልና በጣም አመሰግንሻለሁ ባለፈው አንቺና ልጅሽ እንደዛ ስለረዳችሁን እቴን ስለረዳችሁ ምናምንና በጣም እግዚአብሔር ይባርካችሁ እግዚአብሔር ስጣችሁ አለችን ኧረ እግዚአብሔር እንኳን ያማራት ምናምን ብለን እንትናልን ማለት ነው ከዛ ለማንኛውም ቆይ ስልክ ቁጥርሽን ልውሰድ አለችኝ ከዛ ስልክ ቁጥሬን ሰጠዋት ከዛ በቃ ተለያየን ማለት ነው ከዛ አንድ ሁለት ወር ወይ ሶስት ወር ምናምን ይሆነዋል ትደውልልኝና ይኸውልሽ ጉድ ልንገርሽ ሁሌ እህቴ በእንትን ፈውስ መጣላት የዛን ጊዜ እና በጣም በየጊዜው የሚጠላት በሽታ ከህፃንነቷ ጀምሮ አላት ነበራት አሁን ግን በቃ ከዛን ከፋሲካ ለሊት ጀምሮ እስካሁን ይመጣል እያልን ስንጠብቅ አልመጣም ይኸው 3 ወሯ ነው 4 ወሯ ሆኗልና
እግዚአብሔር ይመስገን እግዚአብሔር በእናንተ ባንቺና በልጅሽ ተጠቅሟል ልጅሽንም አመስግኝልኝ ይሄው በቃ እቴ ዳነች ስንት አመት የሚያሰቃያት በሽታ ለቋት ሄደ ብላ አንድ ላይ እግዚአብሔርን አመስግነን ተለያየን እላችኋለሁና ይሄ ምልክት ይከተላቸዋል የሚያምኑትን ይሄ ምልክት ይከተላቸዋል የሚለውን አስተዋውሱት ከብቶቻችኋል እኛ አሁን ላይክ እኔ አሁን ይሄንን ፓርት ይሄንን መጽሐፍ ቅዱስ እዚህ ላይም አላነበብኩትም ነበር ይዛን የገብቷቸዋል እና ውስጣችን ግን ምንድነው የሚጠይቀው መሰላ እግዚአብሔር የሚፈልገው የኛ ማመናችን እኛ ካመንን እሱ መስራት ሲፈልግ እኛን ይጠቀምና ያመነ ልብ ነው የሚፈልገው በቃ ያመነና የሚታዘዘው ገብቷቸዋል በቃ አንድ ሰው በሽታ ላይ ሲሆን ወደ በሽተኞቹ ጋር ስንሄድ እሱ ነው የሚሰራው እሱ ነው ክፉንም የሚያስወጣላቸው እሱ ነው የሚፈውሰው ኃይሉ እሱ ነው እኛን ግን መጠቀም ያረጋናል ገብቷቸዋል እሱ በሚሰራበት ጊዜ ገንዘቡ ያረጋናል እና የገባኝ የዛን ጊዜ ነው ለላቹ ነውና ምልክት ይከተላቸዋል ያመኑት ምልክት ይከተላቸዋል ምን አይነት ምልክት ጋኔንን የማስወጣት በስሙ አዲስ ቋንቋ መናገር ይሰጠናል እንደገና ደግሞ ደዌዎችን ደግሞ እጃቸውን ይጭኑና ደዌዎቻቸው ይፈወሳሉ ይላል ገብታችኋል በስሙ እጃቸውን አልጭነን ስንጸልይ ለታመሙ ሰዎች ለጸሎታችን ቃልንም እንኳን እጃችንም እንኳን ባንጭን በእምነት በእኛ በእግዚአብሔር ልጅ በኢየሱስ ክርስቶስ ያመነ በሙሉ ቃሉ ሕያው የሆነው ቃሉ በሱ ውስጥ ልብ ውስጥ ካደረና እሱን ጌታዬ ነው አምላኬ ነው አዳኜ ነው ብሎ የተቀበለው በሙሉ ያመነው ሁሉ በልቡ ቃሉ በውስጡ ያለው ሰው በሙሉ ያመኑት ልጆቹ በሙሉ ልክ ጌታ ኢየሱስ እዚህ ምድር ላይ ሲመላለስ እንደነበረው ማድረግ እንችላለን ለላችሁ ነው እና ጋኔን ያስወጣሉ ይላል ደዌዎችን እጃቸውን ጭነው ይፈውሳሉ አዲስ ቋንቋ ይናገራሉ ይለናልና እንትን ሌላ ደግሞ እባቦችን ተንኮለኞችንም ይይዛሉ ይለናል የሚገድልም ነገር ቢጠጡ አይጎዳቸውም ክፉ እንኳን ሰው መተት ድግመት ምናምን በያዕቆብ ቤት አይሰራም ይላል በያዕቆብ ላይ አይሰራም ይላል እና የፈለገ መተት ድግመት የእግዚአብሔር ልጆች ላይ ላመኑ ሰዎች ላይ አይሰራም ይከሽፈባቸዋል ገብቷቸዋል ስለዚህ የሚገድልም እንኳን ቢሰጣቸው ቢጠጡ እንኳን አይሞቱም አይገላቸውም ነው የሚለን አይጎዳቸውም ነው የሚለን እና ሌላው ደግሞ እጃቸውን በደዌዎች ላይ ይጭናሉ እነርሱም ይድናሉ ይለናል እሱን የምታገኙት ማርቆስ ምዕራፍ 16 ከቁጥር 17 ጀምሮ ይህንን ቃል ታገኙታላችሁና ዛሬ የተማርነው እንትን ነው በቃ የእግዚአብሔር ቃል እኛን እንደተሰጠን ያመኑት የተጠመቁት የእግዚአብሔርን ቃል እንደ ውስጣቸው ላስገቡት ለተቀበሉት በቃ ቃሉ ልክ ጌታ ኢየሱስን መቀበል ማለት ነው ጌታ ኢየሱስ ራሱ ቃል ነው ከብቷቸዋል እሱን ማመን እሱን ብቻ ቃሉን እሱን ጌታ ኢየሱስን አምኑ መማርም አለብን ከብቷቸዋል እሱ ያለውን ቃል በውስጣችን ለነፍሳችን መስጠት አለብን ከዛ እሱ የሚገኘው በቃሉ ውስጥ ነው ከብቷቸዋል እሱን አምናለሁ ብሎ ቃሉ ውስጡ ከሌለ ከሱ ጋር አልተጣመረም ማለት ነው በግንዱ ላይ አልተጣበቀም ማለት ነው ገብቷቸዋል ብቻውን ግንዱ ላይ ያልተጣበቀ ደግሞ ቅርንጫ እንትኑን ኒትሪሽኑን ከግንዱ ጋር ያለውን ውሃውን አይካፈልም ምግቡን አይካፈልም ደርቆ ቅርንጫፍ ይሞታል ማለት ነው ይቀነጠሳል ከዛ ለማገዶ ይጣልና ይንትን ይላል ይቀነጠስና ለማገዶ ይጣላል ለሳት ይጣላል ነው የሚለንና እኛ ቅርንጫፎቹንን እሱ ግንዱ ነው እሱ ጋር ስንጣበቅ እሱን ስናምን ቃሉ በእኛ ውስጥ ሲሆን አንድ ይቀድሰናል ሌላው እውነቱ ይኖረናል ሌላው ደግሞ ምልክቶች የእሱ ያደረገውን አይነት ነገሮች አጋንንትን ማስወጣት አዲስ ቋንቋ መናገር ያመንን ከሆነን ገብታችኋል
ደዌዎችን እጃችን ላይ አድርገን ማስወጣት እንችላለን። ጌታ ኢየሱስ በቃ ይሄንን ስልጣን ሰጥቻቸዋለሁ፣ ቃሌን ሰጥቻቸዋለሁ ነው ያለው። ቃሉ ደግሞ ሰማይና ምድርን የፈጠረ ነው። ቃሉ ደግሞ ጨለማን የገፈፈ ነው። ከብታቻል ድቅድቅ ጨለማ የነበረ ምድር ባዶ ነበረች፣ ምንምም አልነበረባትም ያለውን ብርሃን ይሁን ሲለው ብርሃን እንደሆነው እንደገና ደግሞ አጋንንት ያሰራቸው ይለናል አይደል? የመጀመሪያው ቃል ዛሬ ያነበብነው እሱን የምታገኙት ማቴዎስ 8 ቁጥር 17 ላይ ነው። መናፍስትን በቃሉ አወጣ፣ አጋንንትን በቃሉ የሚያወጣ የጌታ ኢየሱስ ነው። ለኛም ደግሞ ያንን ቃሉን ሰጥቶናል። ቃሉ ይቀድሰናል። ቃሉ ውነት ነው። ቃሉ መንፈስ ነው። ቃሉ ህይወት ነው። ያ ቃሉ በእኛ ካደረ አጋንንትን ያስወጣል፣ በስሙ ደዌዎችን እንትን ይፈውሳል፣ አዲስ ቋንቋን ይናገራል። የሚገል እንኳን ነገር ቢጠጡ አይገላቸውም ነው የሚለው። ተንኮለኛውንና እባቡን የሆነውን መናፍስትንም ደግሞ መለየት ይችላሉ። እና ይሄ ነው የተሰጠን የቃሉ ጥቅም። ከቃሉ ጋር በተጣመረን ቁጥር ይሄ ነው የሚከተለን። እነዚህ ምልክቶች ነው ከኛ ጋር የሚሆኑት ልላችሁ ነው። እና እግዚአብሔር ይመስገን ዛሬ ለሰጠን ቃል። እስቲ ደግሞ እንጸልይ። የምንጸልየው እንትን ከተጠመቀን በኋላ ቃሉን እያስተማራችኋቸው ነው ያሉ አይደለም? የሚያስተምሩን እንኳን ባይኖሩ እኛ እግዚአብሔር ከእግዚአብሔር የተማሩ ይሆናሉ ይለናል። ገብቷችኋል? ጥሩ መሪ እንኳን መልካም መሪዎች እንኳን ካላገኘን እኔ መልካም እረኛ ነኝ ብሏል። የእግዚአብሔር ልጆች ራሳቸው መማር ይችላሉ። ብዙ እንትን አስተማሪዎች አሉ በምድራችን ላይ በቋንቋችን ማለት ነው፣ በምንፈልገው ቋንቋ እግዚአብሔር ይመስገን። ደግሞ ከሌላ ቋንቋም ደግሞ የምንናገር ከሆነ እነሱን የሚያውቁትን ቋንቋችንን የሚያውቁትን ሰዎች ፈልገን እግዚአብሔር አስተማሪዎች፣ መሪዎች፣ ከመሪዎች መማር እንደገና ደግሞ ራሱ መንፈስ ቅዱስን አግዘኝ አስተምረኝ እያልን ይህንን እግዚአብሔር ከእግዚአብሔር ይማራሉ ነው የሚለን። እና ከእግዚአብሔር እየተማርን ከዕለት ዕለት ቃሉን በውስጣችን እያሳደርን ከዛ እሱ የሚያደርገውን ስራ ማድረግ የሚፈልገውን ስራ በእኛ ውስጥ ያካሂዳል ማለት ነው። እና ያንን ደግሞ ስናደርግ እኛ ለተፈጠርንበት ዓላማ ኖርን የውስጥ ደስታ ያመጣልናል። ከዚህ ምድር ላይ የሚያመጣልን አይነት ደስታ ሰላም ሳይሆን በቃ ውስጣችን ለምን እንደተፈጠርን ራሱ ይገባናል ማለት ነው። ምክንያቱም እኛ የተፈጠርነው የእግዚአብሔር አገልጋዮች ለመሆን ነው። ራሳችን መጀመሪያ ታጥበን ራሳችን ተምረን ከዛ በኋላ የምናውቀውን ደግሞ ሂዱ ወደ ዓለም ሂዱ ለፍጥረታት ሁሉ ስበኩ፣ ቃሌን ተናገሩ፣ ያመናችሁበትን ነገር ምስክሮች ይሁኑ ብሏል። እና የእግዚአብሔር ቃል ምን ይለናል መሰላችሁ? በምስክርነታቸውና በበጉ ደም ይድናሉ ይለናል። በጉ ማን ነው? የእግዚአብሔር በግ የሆነው ኢየሱስ ክርስቶስ በእሱ ደምና እሱ ባፈሰሰው ደምና ሌላው ደግሞ እኛ እሱን አምነን ምስክር በቃላችን ምስክርነትም መዳን እንዳለ ነው የእግዚአብሔር ቃል የሚነግረንና እስቲ እንጸልይ። እግዚአብሔር አባት ሆይ እናመሰግናለን ዛሬ በቃልህ መናፍስትን እንዳወጣ ቃልህን በቃልህ ደግሞ የመቶ አለቃውን ብላቴና እንደፈወስክ ተምረናል። ጌታ ኢየሱስ አንተም ደግሞ ቃልህን ሰጥቻቸዋለሁኝ ብለህ ለደቀ መዛሙርቶቹ ተናገርክ። ከዛ ለእናንተም ብቻ አይደለም በእነሱም ቃል ደግሞ በእነሱ ምስክርነትም ደግሞ ሰምተው ያመኑትን በሙሉ ቃሌ በእነሱ ቢኖር የሚጠይቁትን ሁሉ ነገር እሰጣቸዋለሁ ብለህ እንዳልከው የኔ ጌታ እኛም ደግሞ አሁን በቃልህ እንጠይቀሃለን። የምንፈልገውን ነገር ምልክቶችን አሳየን። ማመናችንን ምልክት ያስፈልገናል የኔ ጌታ እና ምልክታችንም ደግሞ ያመኑት ይሄ ምልክት ይከተላቸዋል ብለሃል አባ። መናፍስትን መለየት ዲያብሎስን
አጋንንትን ማስወጣት አባ እንደገና ደግሞ ደዌዎችን የታመሙትን ታስረው ያሉትን የሚሰቃዩትን ሰዎች የነጌታ ጸልየንላቸው እንዲወጣ ክፉ እንዲለቃቸው አንተ እኛን ለማቀኛን መጠቀም ስለምትፈልግ የነጌታ ሁሉ መናችን ይታዘዝህ አባ አንተ እንትኑን ወሰድ ክብሩን ወሰድ የነጌታ አንዳች ነገር አላንተ ፈላጎት አላንተ ፈቃድ የሚሆን የለምና አባቴ ከዚህም ደግሞ እኛ ጋንንትን ብናስወጣ ቋንቋን ብንናገር አዲስ ልሳን ብንናገር እባቦችን ብንይዝ አባቴ እንደገና ደግሞ ደዌዎችን ብንፈውስ ከዚህም ግን የበለጠ ደግሞ ስጦታ ሰጥተህናል የህይወት መዝገብ ላይ ስማችንን ጽፈሃል አድነህናል እና አባቴ ለሱም እናመሰግንሃለን አባታችን ግን ሁሉን ምልክት ለእኛ እንድትሰጠን እንለምንሃለን አባባ ያመኑት እነዚህ ሁሉ ምልክት ይከተላቸዋል ያለውን ጠየቅን በቃ የምትፈልጉትን ነገር ጠይቁ የሰማይ አባቱ ይሰጣችኋል በስሜ ለመናችሁትን ይሰጣችኋል ብለህ እንዳልክ የኔ ጌታ እነዚህ ሁሉ ምልክቶች ይከተሉን ይሰጡን ብለን ለመንን አባ ለስጦታ ሁሉ እናመሰግንሃለን አባባ ክብር ስምህን ከፍ እናደርጋለን የኔ ጌታ አጋንንት የምታወጣ አሁንም በእኛ ተጠቅመ በቃልህም በስምህ ስልጣን እየተጠቀም ካሁንም አጋንንቶችን አስወጣ በጌታ በኢየሱስ ስም አባ በደዌ ላይ ያሉት በካንሰር ላይ በሽታ ላይ ተማቀው አልጋ ሆስፒታል ውስጥ የታመሙ እናቶች አባቶች በጌታ በኢየሱስ ስም የተፈወሱ ይሁን አያቶች በጌታ በኢየሱስ ስም የተፈወሱ ይሁኑ ቅድመ አያቶች በጌታ በኢየሱስ ክርስቶስ ስም የተፈወሱ ይሁን ዘር ማንዘሮቻችንን ላገኘን በጌታ በኢየሱስ ስም ክፉን አሰር ነው እባቡን ያዝን በጌታ በኢየሱስ ስም ተንኮለኛውን ያዝን የዲያብሎስን ስራ ሊያፈርስ የተገለጠውን የኢየሱስን ክርስቶስ ስም ጠራንበት ዲያብሎስ ቦታ የለህም እኛ ውስጥ ያለው የእግዚአብሔር ይበልጣል እኛ ውስጥ ያለው ትልቅ ነው አንተ ከምትልከው ፍላጻ ሁሉ ይጠብቀናል መላእክቶችን ይሰድልናል በጌታ በኢየሱስ ስም አባ የታመሙት ቤት ሄደ ፈውስን ስጣቸው ጌታ ኢየሱስ ፈውስ የጠየቀው ቃልህን ላክ ብለሃል ብሎ እንዳለው መቶ አለቃ መሄድም እንኳን የለብህም እኮ አንተ እዛው ሆነ በቃ ብላቴና ተፈውሷል ብለሃል ከኔ ጌታ አሁንም ያንን ቃል አስታውሰህ አባ አሁን ህመም ላይ ያሉ አልጋ ላይ ያሉ ተሳቀው ያሉ ታስረው ያሉ አጋንንት ታስሯቸው ያለ በሲሰኛነት ታስረው ያሉትን በሙሉ በጌታ በኢየሱስ ስም የተፈቱ ይሁኑ አባ ነጻ አውጣቸው የእግዚአብሔር ደም ነጻ ያወጣልና ኃጢአትን ሁሉ ያጥባል ኢየሱስ ክርስቶስ ይጠባችሁ በጌታ በኢየሱስ ስም ይባርካችሁ ይፍታችሁ በጌታ በኢየሱስ ስም ፈውስ ለእግዚአብሔር ልጆች ስጦታ ነው የእግዚአብሔር ልጆች እንጀራ ነው እንኩ ውሰዱ የፈውሳችሁን ውሰዱ በጌታ በኢየሱስ ስም ብዬ ጸለይኩላችሁ አሜን